በደቡብ ክልል ከተከሰተው የጎፋ ዞን የመሬት መንሸራተት ጋር ተያይዞ በርካታ መረጃዎች አሁንም መውጣታቸውን ቀጥለዋል። እጅግ አስደንጋጭ በሆነው አደጋ ቤተሰቦቻቸውን ያጡ የማህበረሰብ ክፍሎች እጅግ ከፍተኛ ሲሆኑ፣ ዛሬ በርካታ መረጃዎች እየወጡ ይገኛሉ። ገና ስም እንኳን ያልወጣላት ጡት ጠግቦ ያልጠባ የሶስት ወር ዕድሜ ያለው ሕፃንም በአደጋው ተገኝቷል። ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝሩ ይህ ሕፃን ምንድን ነው? ከየት ነው የተገኘው? ከቁፋሮ ውስጥ ነው ወይስ በሕይወት ተርፏል? የሚለውን የምነግራችሁ ይሆናል። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ የምናደርሳችሁ እጅግ ወሳኝና ሰበር መረጃዎች እንዲደርሷችሁ የደውል ምልክቷን መጫንና ሰብስክራይብ ማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ዛሬ ከኔ ጋር ቆይታ ስታደርጉ በደቡብ ክልል ጎፋ ዞን በመሬት መንሸራተት ከደረሰው አደጋ ጋር ተያይዞ በዕለቱ የተሰሙ ወሳኝና ሰበር የተባሉ መረጃዎችን ወደ እናንተ የማደርስ ይሆናል፣ ይደመጣል። በደቡብ ክልል ኢትዮጵያ በጎፋ ዞን የተከሰተው እጅግ አሳዛኙ አደጋ እስካሁን ድረስ መነጋገሪያነቱ የቀጠለ ሲሆን በየዕለቱ በርካታ መረጃዎችን ወደ እናንተ እያደረስን እንገኛለን። በእነዚህ መረጃዎቻችን በርካታ ጉዳዮችን ወደ እናንተ ስናደርስ እያንዳንዱ ሰበር መረጃዎቻችንን እየተከታተላችሁ ስለምትሰጡን አስተያየት ከልብ እናመሰግናለን። በጎፋ ዞን በደረሰው የመሬት ናዳ ከአምስት እስከ 15 ቤተሰቦቻቸውን ያጡ በርካታ መሆናቸውን ነግረናችሁ ነበር። አደጋው በደረሰበት አካባቢ በሚኖሩ ቤተሰቦች ከአንድ ቤት ብቻ 5 እስከ 15 እንዲሁም 28 ቤተሰቦችን ያጣ ግለሰብም ይገኛል። የመሬት ናዳ አደጋው ልጅን ያለ ወላጅ፣ ሚስትን ያለ ባል እንዲሁም ልጆቻቸውንና ባለቤቶቻቸውን የነጠቃቸው በርካቶች ናቸው። በርካቶች ከባለቤቶቻቸው፣ ከሚስቶቻቸው፣ ከልጆቻቸው የተለያዩ ሲሆን የሰቆቃ ድምፆች አሁንም ከጎፋ ዞን እየተሰሙ ይገኛሉ። ቭላዲሚር ፑቲን፣ ፖል ካጋሜ፣ የተባበሩት አረብ ኤምሬትስ፣ ሁሉም የዓለም መንግስታት ለኢትዮጵያውያን መጽናናትን የተመኙ ሲሆን የተከበረው ምክር ቤትም በዚህ አደጋ ሕይወታቸውን ላጡ የማኅበረሰብ ክፍሎች የሶስት ቀን ብሔራዊ ሐዘን ሆኖም እንዲታወጅ መታወጁ ይታወሳል። የብሔራዊ የሐዘን ቀኑ ታውጆ በየስፍራው ባንዲራ ዝቅ ብሎ እየተውለበለበ ሲገኝ ድምፃዊ ቴዲ አፍሮ፣ ያሬድ ነጉ፣ ሮፍናን፣ ሌሎችም በርካታ ድምፃውያን ለእነዚህ ግለሰቦች እርዳታቸውን የላኩ ናቸው። በፕሮቴስታንት ቤተ ክርስቲያን በኩልም ነቢይዩ ጩፋ፣ እስራኤል ዳንሳ 500 ሺህ ብርና የቻሉትን ሁሉም ወደ እነዚህ የማኅበረሰብ ክፍሎች ያደረሱ ሲሆን ሁሉም በተባበረ ክንድ የተጎዱ እርዳታ የሚሹ ግለሰቦችን ለመርዳት ከፍተኛ ጥረት እየተደረገ ይገኛል። በስፍራው ያሉ እስካሁን ያልወጡ አስክሬኖችን የሚጠባበቁ ቤተሰቦች ይገኛሉ። ግማሽ ቤተሰቦቻቸውን አግኝተው፣ ግማሹ ገና ከታች ከአፈርናዳ ውስጥ ያልወጡ በርካቶች ይገኛሉ። ታዲያ በእንባና በሐዘን ሆኖ የመጣውን ሰው ሁሉም ቤተሰቦቻቸውን ከአፈር ቁፋሮ ውስጥ እንዲያወጡላቸው የሚማጸኑ ድምፆች እጅግ ልብ የሚነኩና የሚሰብሩ ናቸው። ቁፋሮው አሁንም ድረስ ተጠናክሮ የቀጠለ ሲሆን በስካቫተርና በተለያዩ ማሽኖች አስክሬን የማውጣት ስራው እንዲቀጥል የፈለጉ በርካቶች ቢሆኑም ነገር ግን የቦታው አለመመቸትን ተከትሎ እስካሁን ድረስ ቁፋሮ በሰው ኃይል እንደቀጠለ የተለያዩ መረጃዎች ያሳያሉ። ገና ስም እንኳን ያልወጣለት ጡት ጠግቦ ያልጠባ የሶስት ወር ዕድሜ ያለው ሕፃንም ይኸው አደጋ አባትና እናቱን ነጥቆ ብቸኛ እንዳደረገው የወጡት መረጃዎች ያሳያሉ። እናትና አባት እጅግ በሚያሳዝን ሁኔታ በመሬት ናዳ ውስጥ የተቀበሩ ግለሰቦችን ለማዳን ሄደው ባሉበት በዛው መቀበራቸው ይህንን ሕፃን ያለ ወላጅ ያለ እናትና ያለ አባት እንዲቀር እንዳደረገው ተሰምቷል። በዕለቱ የ60 ሺህ ብር ዕቁብ የደረሳት እናት ታመነች ዳንኤል ብሩን ይዛ ወደ ቤት ስትገባ፣ አባት እስቄል ሰለሞን ሕፃኑን እቤት እየጠበቀ በነበረበት ሁኔታ በአካባቢው የመሬት መንሸራተት አደጋ ሲከሰት የሰሙትን ከፍተኛ ጩኸት ተከትለው ወገኖቻቸውን ለመታደግ ወደ ቦታው ያቀናሉ። እናት በደረሳት የ60 ሺህ ብር ዕቁብ ልጇን ለማሳደግ ለልጇ የሚያስፈልገውን ነገር ለመግዛት አስባ ከአባት ጋር እየተነጋገሩ እየተደሰቱ ነበረ። ቀን ደርሶ ዕቁባችን ደርሶናል፣ አሁን የሚያስፈልጉን ነገሮች እንገዛለን፣ ልጃችንን እናሳድግበታለን ብለው ሲያስቡ ከነበረበት እጅግ በአሳዛኝ ሁኔታ ድንገት ከሰሙት ከፍተኛ ጩኸት ተከትለው ሰዎችን ለማዳን ወደ ቦታው ያቀናሉ።
የህፃኑ አጎት መስፍን ኦይላ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ እንዳሉትም አደጋው ወደ ተከሰተበት ቦታ የሄዱትም አባት የሶስት ወር ልጁን እቤት ውስጥ ትቶ እናትም የተቀበለችውን የዕቁብ ብር እንደያዘች ነበረ። እናት ብሯን አንጠልጥላ አባትም ልጁን አስቀምጦ ለወገን ደራሽ ወገን ነውና በሚል ወደ ስፍራው ማቅናታቸው ተሰምቷል። በወቅቱ በአደጋው ጉዳት የደረሰበትን የእናት አጎት ለማትረፍ መረባረብ የጀመሩት የህፃኑ ወላጆችም በዚያው ቀርተዋል። አጎት በናዳ ውስጥ በማየታቸው ሊያድኑት ከስፍራው ተገኝተው ርብርብ እያደረጉ እያለ ልጃቸውንም ብራቸውንም አላስቀደሙም ነበር። ነገር ግን ሌላ አደጋ ይመጣል ብለው ያላሰቡት ታመነች ዳንኤልና ሕዝቅኤል ሰለሞን ሌሎች ከሶስት መቶ በላይ ከሚገመቱ ሰዎች ጋር ከኋላቸው እጅግ ከባዱ የመሬት ናዳ ተከተላቸው። በመጀመሪያ ድንጋይና የተለያዩ ቁሳቁሶች ከላይ መውረድ ሲጀምሩ ራሳቸውን ለማትረፍ ከፍተኛ ጥረት ቢያደርጉም በስተመጨረሻ የአፈር ናዳው ከመሬት በታች እንደቀበራቸው ከስፍራ የወጡ መረጃዎች ያሳያሉ። የሶስት ወር ዕድሜ ያለው ሕፃንም እንመለሳለን ብለው በልጃቸው ላይ በሩን እንደዘጉ በዚያው አሸለቡ። ሕፃኑም እናትና አባቱን በለቅሶ ቢጣራም ሊደርሱለት አልቻሉም። እጅግ በሚያሳዝን ሁኔታ ሕፃን እናትና አባቱን እንዲህ ቁልጭ እያለ ሲጠብቅ፣ ነገር ግን እነሱ ላይመለሱም ለዘላለም ከአፈር በታች መቀበራቸው እንዴት ተደርጎ ይነገረዋል? አሁን ላይ አጎቶቹ እንደዚሁም ጎረቤቶቹ ሕፃኑን ለማሳደግና ሕፃኑን ለመንከባከብ ከፍተኛ ጥረት እያደረጉ ሲገኙ፣ ነገር ግን እጅግ በአሳዛኝ ሁኔታ ሁሉም ከመሬት በታች መቀበራቸው ሕፃኑ ያለ እናትና አባት እንዲቀር አድርጎታል። ይህ ጉዳይ በተለያዩ የሶሻል ሚዲያዎች ሲዘዋወር ተመልክተን ለእናንተ ለውድ አድማጭ ተመልካቾቻችን ልናደርሰው ወደናል። በርካታ ሕፃናት እጅግ በሚያሳዝን ሁኔታ ያለ ወላጅ፣ ያለ ወንድም፣ ያለ ቤተሰብ መቅረታቸው ሲሰማ እጅግ በሚዘገንንና ልብ በሚነካ ሁኔታ ሁሉም በአሳዛኝ ሁኔታ ይገኛሉ። ታዲያ በርካቶች የቻሉትን ያህል እጆቻቸውን እየዘረጉ ሲሆን፣ ታላላቅ ሰዎች፣ ሀገራት፣ እንደዚሁም አርቲስቶች፣ ዘፋኞችና ስመጥር ተጽዕኖ ፈጣሪ ሰዎች የቻሉትን የበኩላቸውን ለእነዚህ ሕፃናት እየረዱ ይገኛሉ። ነገር ግን በጉፋ ዞን ያለው ማኅበረሰብ ከፍተኛ እርዳታ አሁንም የሚያስፈልገው በመሆኑ ሁሉም የቻለውን እንዲረዳና እጁን እንዲዘረጋ ጥያቄዎች፣ ተማጽኖች ከየስፍራው ይሰማሉ። ድምፃዊ ያሬድ ነጉ፣ ማስተር አብነት፣ ሌሎችም ሕዝቡ እንዲረዳ በተለያዩ ስፍራዎች ሆነው ጥሪያቸውን ያቀረቡ ሲሆን እጅግ ደስ በሚያሰኝ ሁኔታ ከሀገር ውጪ እንዲሁም በሀገር ውስጥ ከጫፍ እስከ ጫፍ የሚገኙ ኢትዮጵያውያን ያላቸውን የአቅማቸውን ለእነዚህ ሕፃናት እንደዚሁም ለተጎጂ ቤተሰቦች እያደረሰ ሲገኝ በስፍራው ከ15,000 በላይ የማህበረሰባችን ክፍል ከፍተኛ እርዳታ እንደሚያስፈልገው እየተሰማ ይገኛል። አሁንም አስክሬናቸው ከመሬት ውስጥ ያልወጣ በርካታ የማህበረሰብ ክፍሎች ሲገኙ ሰዎች የቻሉትን ያህል እጆቻቸውን እንዲዘረጉ እየተጠየቀም ይገኛል። ታዲያ በርካቶች እጆቻቸውን እንዲዘረጉ በተጠየቁበት የዚህ አደጋ ሁላችሁም የቻላችሁትን ያህል እንድታደርጉም በአክብሮት ልንጠይቃችሁ እንወዳለን። ዛሬ ማለዳ ጠቅላይ ሚኒስትሩን ጨምሮ የቀድሞ ጠቅላይ ሚኒስትር ኃይለማርያምም በርካቶች በስፍራው ተገኝተው ሐዘናቸውን የገለጹ ሲሆን ሁልጊዜ ከወገን ጎን የሚቆሙት በአረብ አገር የሚገኙ በርካታ ሰዎች ደግሞ በዚህ ስፍራ ለተደረገው እርዳታ ከፍተኛ ስፍራውን እንደሚሸፍኑ ተሰምተዋል። የሚልኩት የደረሰኝ አይነት እጅግ በጣም የሚያስገርምና የሚያስመሰግን ሲሆን እንደ ሻማ እየቀለጡ በሰው ሀገር ሆነው ለወገኖቻቸው የሚረዱ እነዚህ ግለሰቦች ምስጋና ይገባቸዋል። በአረብ አገር በሰው ቤት አንገታቸውን ደፍተው የሚሰሩ በርካታ ግለሰቦች ለእነዚህ በጉፋ ዞን በመሬት መንሸራተት አደጋ ሕይወታቸውን ላጡና ለቤተሰቦቻቸው የቻሉትን እያደረጉ ሲገኙ እኔ ለወገኔ በሚለው ቻሌንጅ በርካቶች ከአዲስ አበባም ከአረብ ሀገራት ከዓለም ዙሪያ የቻሉትን ሁሉ እያደረጉ ይገኛል። በርካቶች ከአዲስ አበባ ተነስተው በስፍራው ተገኝተው የቻሉትን ሁሉ እያደረጉ ሲገኙ አሁንም እርዳታችሁ እንድትቀጥሉበት የጉራማይሌ ሚዲያ በአክብሮት ይጋብዛል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጅ የጉራማይሌ ሚዲያ ነው። በጎፋ ዞን አደጋ ለደረሰባቸው ወገኖቻችን ለመድረስ በሚል በዚህ ጉዳይ ላይ በርካታ ስፋት ያላቸውን ጥንክሮች ወደ እናንተ አድርሰናል። አሁንም በየዕለቱ የሚወጡ መረጃዎችን ወደ እናንተ ማድረሳችንን ስንቀጥል ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን በየዕለቱ የምናደርሳቸው ወሳኝ መረጃዎች ይደርሷችኋል።
መረጃዎቻችንም ለበርካቶች እንዲደርሱ ላይክና ሼር ማድረግ እንዳትረሱ እያሳሰብን፣ ስለ እርዳታችሁ ስለምታደርጉት ነገር ሁሉ ፈጣሪ ብድሩን ይክፈላችሁ። ሰላም ለዓለማችን ይሁን፣ ሰላም ለኢትዮጵያም።